ሰላም ዲናቹ ውድ ተማሪዎቼ ዛሬ በአዲስ ቪዲዮ ተገናኝተናል የዛሬው ትምህርት በጣም ተወዳጅ ብዬ ተስፋ አድርጋለሁ ምክንያቱም እንግሊዘኛ ቋንቋ ንግግር የሚባሉትን ሁሉንም ነው ጠቅልለን የምናየው የእንግሊዝኛ ቋንቋ ንግግር ክፍሎች ሁሉንም እናያለን እንግሊዝኛ ቋንቋ ለመናገር የሚፈልግ ሁሉ ይሄኛው ትምህርት ወሳኝ ነው አብሶ ደግሞ ብዙም ህጉን ለማታውቁ ሰዎች በጣም ነው የሚጠቅማችሁ ይሄን ቪዲዮ ካያችሁ በኋላ የራሳችሁን አረፍተ ነገር ለመመስረት እንኳን ይቀላችኋል ማለት ነው ይሄ ቪዲዮ በጣም ጠቃሚ ነው እዩት ንግግር ክፍሎች ምንላቸውን ወሳኝ የምንላቸውን ሁሉንም ቀም ለእናንተ እንዲገባችሁ አድርጌ አዘጋጅቻ እንደምትወዱ ተስፋ አድርጋለው ዛሬ የምናየው ትምህርት እንግሊዝኛ ቋንቋን በማንኛውም አይነት መንገድ ለመናገር የሚያስፈልጉ ህግጋቶች ናቸው የዛሬን ትምህርት ተከተላችሁ ማለት ወይም እስከ መጨረሻው ድረስ አያችሁ ተማራችሁ ማለት ማንኛውም አይነት እንግሊዝኛ ቋንቋን ንግግርን በህጉ መሰረት መፍታት ትችላላችሁ ማለት ነው ይሄ እንግሊዝኛ ቋንቋ ለማወቅ ግማሹን እንደመሄድ ይቆጠራል የእንግሊዝኛ ንግግር ክፍሎችን ዋና ዋና የሚባሉትን ማወቅ ከእንግሊዝኛ ቋንቋ ግማሹ እንደማወቅ ይቆጠራል ና ይሄን ትምህርት ተከታተሉ በጣም ጠቃሚ ነው እኔም ለእናንተ ጠቃሚ ይሆናል ብዬ ያሰብኳቸውን ነው ማመጣላችሁ ስለዚህ ይሄ ትምህርት በጣም ይጠቅማቸዋል ብዬ አስባለሁ ሌላው ደግሞ በእርግጠኝነት የምነግራችው ነገር ምንድን ነው ይሄንን ትምህርት ከተከታተላችሁ በኋላ እንግሊዝኛ ቋንቋ ስትማሩ በጣም ነው የሚቀላችሁ ምክንያቱም ቅድም እንደነገርኳችሁ ግማሹን እንግሊዘኛ ቋንቋ እውቀታችሁን እዚጋ ታዳብራላችሁ ከዛ በኋላ ያለው ምንድን ነው ራሳችሁን አብዴት ማድረግ ወይም ማሻሻል ነው ስለዚህ ወሬ ያላብዛባችሁና ጥቅሙን ራሳችሁ ታዩታላችሁ በቀጥታ ወደ ዛሬው ትምህርታችን እንሄዳለን የዛሬው ትምህርት ክፍል አንድ ነው ምክንያቱም ቪዲዮ እንዳይረዝም መሰለቻቸት እንዳይመጣ ነው በቀጣይ ደግሞ ክፍል ሁለቱን አዘጋጅችላችኋሉ በጣም ረጅም ክፍል ስለሆነ በክፍል ሁለት መዳድበን ብናየው አሪፍ ነው ያሰብኩት እንደ ክፍል ሁለት ነው ከረዘመም ክፍል ሶስት ሊኖረው ይችላል ግን በክፍል ሁለት እንደምንም ለመጨረስ ሞክራለሁ እናንተ እንዲገባችሁ ቀለል ባለ መንገድ ነው እና ዘና ብላችሁ እንድትከታተሉኝ ነው የንግግር ክፍል ላይ ቀዳሚው ናውን ነው ኔምስ of persons places objects የምንለው ግለሰቦች የቦታዎች የእቃዎች እንዲሁም የሀሳቦች ስም የሚወስድልን ባለቤትነት የሚወስድልን ማለት ነው ሁሌም ንግግር ስናደርግ ባለቤት ያስፈልገዋል ሁሌም ንግግራችን መሀል ባለቤት አለ ወይም ደግሞ ምንናገርለት ሰው ምንናገርለት ቦታ ምንናገርለት እቃ ወይም ምንናገርለት ሀሳብ ይኖራል እነዛ ነገሮች ምንንላቸዋለን እናሁን እንላቸዋለን ለንግግር ባለቤትነት የሚወስዱልናቸው ማለት ነው ስለዚህ እንግሊዝኛ ቋንቋ ላይ ወሳኝ የምንላቸው እንዲሁም ማንኛውም ቋንቋ ላይ ወሳኝ የምንላቸው የንግግር ክፍሎች ቁጥር አንዱ ነው ማለት ነው ናውን እስቲ ናውን ያልናቸውን በምሳሌ እናያቸው ፐርሰን ፕሌስ ኦብጀክት እንዲሁም አይዲያን የመጀመሪያው ናውናችን ያልነው ፐርሰን ነው ፐርሰንስ ግለሰቦች ለምሳሌ ዚጋ ያስቀመኩላቸኋሉ ስቱደንት እንላለን ተማሪ ተማሪ እንደዚህ ሆነ እያል ለመናገር ስንፈልግ ስቱደንት እንጠቀማለን እኔ እንደ ኤግዛምፕል ና ያስቀምጥኩላችሁ የሰዎችንም ስም መጠቀም እንችላለን እንዲሁም እንደዚህ አይነትም ነገሮች መጠቀም እንችላለን ሰን ልጅ ማለት ነው ልጁ እንዲያደረገ እንደዛ ሆነ ብለን ለመናገር ስንፈልግ እንጠቀመዋለን እንዲሁም ማዘር ብዬ ፐርሰንን በእንደዚህ አይነት አጠቃቀም ነው የምንጠቀሙ ማለት ነው እንድታዩት ነው በጣም ቀላል ነው ሌላው ደግሞ አጠቃቀማችን ለእንስሳቶች ነው ብለናል አኒማልስ አኒማልስ ቤቶቻችን ያሉ እንስሳቶች ሊሆን ይችላሉ በጣም ብዙ እንስሳቶች አሉ አለማችን ላይ የሚኖሩ እና እነዚን እንስሳቶች ተጠቅመን አረፍተ ነገር ለመስራት ወይም ንግግር ለማድረግ ስንጠቀም ወይም ስንፈልግ እንጠቀሟለን ማለት ነው እዚህ ጋር እንደ ኤግዛምፕል አሉ አኒማል ምንላቸው እንስሳቶችን ነው ሌላው ደግሞ ፕሌስስ ነው ቦታዎችን ቦታዎችን ተጠቅመን ለመናገር ስንፈልግ ባለቤትነት ሰተናቸው በእነሱ ተሞርኩዘን መናገር ስንፈልግ እንጠቀመዋለን ሌላው የናውን አጠቃቀማችን ነው እንደ ኤግዛምፕል ላይብራሪ ስትሬት ና ኢትዮጵያን አስቀምጭላቸዋለው እነዚህን ተጠቅመን አርፍተ ነገር ወይም ንግግር መመስረት እንችላለን ማለት ነው ሌላው ደግሞ ቲንግስ ነው ቲንግስ እቃዎች ማለት ነው ነገሮች ማለት ነው እንደ ኤግዛምፕል አስቀምጭ የላቸዋሉ ቲንግስ የምንላቸው ዲስክ ቴብል ቼር እና የመሳሰሉትን እንጠቀማለን ለቲንግስ ወይም ለነገሮች ወይም ለእቃዎች ቴብል ጠረጴዛ ቼር ወንበር እያለን መጠቀም እንችላለን እነሱ እንደ ባለቤትነት ምንጠቀማቸው ናቸው ሌላው ደግሞ አብዛኛዎቻችሁ ግራ የሚያጋባ የሚመስላችሁ አይዲያ ነው ሀሳቦች ወይም ነገሮችን ድጋሚ እንጠቀምበታለን ፍሬንድሺፕ ጓደኝነት ብለን በጓደኝነት ተመስርተን ንግግር ስናደረግ ፍሬንድሺፕ እንደ ናውን ይሆናል ማለት ነው ላቭ ፍቅር ፍቅር እንደ ሀሳብ ነው ግን ፍቅርን እንደ ባለቤትነት ተጠቅመን ንግግር ማድረግ እንችላለን ሀነስቲ ሀቀኝነት ብለን መናገር ስንፈልግም እንዲሁ እንደ ናውን ተጠቅመን ልንናገራቸው የምንችላቸው ናቸው ማለት ነው እነዚህም እንደ እንትን ያዙልኝ ምክንያቱም አይዲያዎችም እንደ ባለቤትነት ሆነው ያገለግላሉ እንደ ስም ሆነው ያገለግላሉ ማለት ነው ሌላው ደግሞ ምንድ ነው ፕሮናውንስ የምንላቸው ናቸው ፕሮናውን ስንል ር ሪፕስ ናውን ስምን ተክተው የሚገቡልን ናቸው አሁን ናውንን አይተን ነበር ናውን ባለቤትነትን የሚገልጽ ነው ስም ነው ብለን ነበረ ፕሮናውን የምንላቸው ደግሞ ስምን ተክተው የሚገቡ ናቸው ላይክ ደ ናውን ደ ቅድም ያየናቸው ግለሰቦች እቃዎች እንዲሁም ሀሳቦችን ተክተው የሚገቡልን ናቸው ማለት ነው ፕሮናውኖች ባለቤትነትን ተክተው የሚገቡ ናቸው እስቲ ፕሮናውን የምንላቸው የተወሰኑ እንደ ምሳሌ ያቸው። የመጀመሪያው ፐርሰን ነው ፐርሰን ላይ ፕሮናውኖችን ስሞችን ወይም ባለቤቶችን ወደ ፕሮናውን የምንቀይርበት ጊዜ አይ ዩ ሂ ሺ ዊ ደይ እነዚህ በደንብ የምንጠቀማቸው ናቸው ስምን የሚገልጹ ናቸው አይ ማለት እኔ ማለት ነው ዩ አንተ ሂ እሱ ሺ አብዛኞቻችሁ ታቁታላችሁ እሷ እያለ ሄዳል እነዚህ ስሞችን ተክተው የሚገቡልን ናቸው እኔ ራሴ የሰማለኝ ግን እኔ ብዬ ማውራ ስፈልግ አይ ብዬ ይጠቀማለሁ ማለት ነው በስሜ ፋንታ አስገባው አይ እሱ የራሱ ሰማለሁ ስለዚህ እሱ ብዬ ደግሞ የእሱን ስም መጥራት ካልፈለኩኝ በፕሮናውን ተጠቅመ ሂ ብዬ ስለእሱ አውራለሁ ማለት ነው እሷንም እንደዛው እነሱንም የራሳቸው ስም ቢኖራቸው እነሱ ብለን ለመጠቀም ደይ ብለን እንጠቀማለን ዊ እኛ ብለን መጠቀም እንችላለን ማለት ነው እነዚህ ስሞችን ተክተው የሚገቡልን ናቸው ደጋግመ የምንጠቀማቸው ፕሮናውኖች ናቸው ማለት ነው ሌላው ደግሞ ቲንግ ወይም አይዲያ ነገሮችን ወይም ሀሳቦችን ለመጠቀም ምን እንጠቀማለን ማለት ነው ዚስ ዛት ዜስ ዞስ እነዚህ ቲንግ ቲንግና አይዲያዎችንም በጣም እንግሊዝኛ ቋንቋ ላይ ወሳኝ የሚባሉ ስለሆኑ ከዚህ በፊት ሰርች አብዛኞቹ አብሶ ቲንግና አይዲያ ላይ ያሉትን ሰርች የላቸዋለው ብታዩ ታሪፍ ነው ዚስ የምንለው የአብዛኞቻችሁ እንደምታውቁት ይሄ ማለት ነው አይዲያ ሊሆን ይችላል ሀሳብ ሊሆን ይችላል እንደ ባለቤትነት ፕሮናውን ተክቶ ለሚገባው ይሄ እያለ እንጠቀማለን ሀሳባችን ቢኖርም ግን ይሄ ብለን ለማውራት ዚህ ስንጠቀማለን ዳት ያ ነው ለሀሳብም ለነገሮችም ይሆናል ያ ነገር ብለን ለማውራት ዳት ብለን እናውራለን ማለት ነው እቃውን በዛት መጠቀም መግለጽ እንችላለን እንዲሁም የነሱ የሁለቱ አብዛ እንትን ብዜቶች ናቸው እነዚህ እና ዞስ እስከዚ በፊት አይተናቸዋል ስና ዛት የሚለውን አብዝተን ለመጠቀም ዜ እና ዞስን እንጠቀማለን ማለት ነው እነሱም እነዚህና እነዚያ ማለት ነው እነዚህም በተመሳሳይ መንገድ የናውን ገላጮች ናቸው ፕሮናውን ናቸው ማለት ነው ሌላው ደግሞ ምንድነው ቨርብ ነው ቨርብስ አር ዛት አክሽን ድርጊቶችን ለመግለጽ የምንጠቀምበት ቃል ነው ቨርብ They also indicate when the action takes place through the tense used ሌላው ምንድን ነው verbን ከጊዜ ጋር ይለዋወጣል ምንድን ነው በመጀመሪያ ቨርብ የምንለው እንግሊዝኛ ቋንቋ እውቀት ላይ በጣም ወሳኝ የሚባለው ትምህርት ነው ቨርብ? አብዛኞቻችን የምናስተምረውም እናንተ የምትማሩትም ይሄ ቨርብ የሚለው ነው ምክንያቱም እንደየ ጊዜ ይለዋወጣል ቴንስ ሌላ ጊዜ በቀላሉ አንድርሳንድ እንድታደረጉት ቀለል አድርጌ ለማምጣት ሞክራለሁ ለእናንተ ከጊዜው ጋር ይለዋወጣል ማ ቨርብ ግሶች ከጊዜዎች ጋር ይለዋወጣሉ ያለፈውን ጊዜ በምንገልጽበት ና የአሁኑን ጊዜ እንዲሁም የሚመጠውን ጊዜ የምንገልጽበት ድርጊቶች ይለያያሉ ስም ወይም ባለቤትነት አይለወጥም ስለ አንድ ሰው ስናወራ ወይም ስለ አንድ ነገር ስናወራ ያ ነገር አይለወጥም ግን ድርጊቱን ስንገልጽ በጊዜ ይለዋወጣል ትንሽም የሚያምታታው ይሄ ነው ቨርብ ነው እንግሊዝኛ ለማወቅም ወሳኝ የሚባለው ይሄ ነው ምክንያቱም አብዛኞች ድርጊቶችን አወቅን ማለት እንግሊዝኛ ለማወቅ ወይም ለመናገር እንዲሁም ባወቅ ነው ለመግባባት ቀላል ይሆንልናል እና በዚህም አጋጣሚ እኔ እየሰራውላቸው ያለው አብዛኞቻችሁ ታውቁታላችሁ ተከታዮች እየሰራውላቸው ያለ የቃላት ልምምድ አለ የቃላት ልምምዱ ቮካቡላሪ ፕራክቲስ እየሰራን ያለ ነው ስለ ቨርብ ነው ድርጊት ነው ድርጊቶች የምንገልጽባቸው ቃላቶችን እያየን ነው በቀን አምስት ቃላቶች እያየን ነው እሱም ይጠቅማቸዋል ብዬ ያስባለው ያላያችሁን ካላችሁ እሱን በየቀኑ ትወስዱት ዛሬ መጀመር ትችላላችሁ ያልጀመራችሁ ሌላ ጊዜ በተመቻችሁ ቀን እያያችሁ ልምምድ እያረጋችሁ ብትለማመዱ አሪፍ ነው እየጻፋችሁ ምክንያቱም ድርጊ ማለት እንግሊዝኛ ለመናገር ንግግር ለማድረግ እንዲሁም ለማዳመጥ ይቀለናል ቴንስ ላይ ደግሞ ሌላ ጊዜ በደንብ ቀለል ባለ መንገድ አሳያችኋለሁ እስቲ ቨርብ የምንላቸው የተወሰነ ምሳሌ ኤግዛምፕል በምናይበት ሰዓት ላይ ቨርብ ወይም ድርጊት የሚገልጹልን ቃላቶች የተወሰነ አስቀምጭላቸዋለሁ ቀለል ያሉ ናቸው ጎ ስንል መሄድን ያመለክትልናል ሪድ ማንበብ ራይት መጽሐፍ ቶክ ማውራት መነጋገር ፕሌ መጮት ዲሳይድ መወሰንም ማለት ናቸው እነዚህ ድርጊት ናቸው ድርጊት ገላጭ ናቸው ይበልጥ ድርጊት ገላጭ ቃላቶችን ለማወቅ ከፈለጋችሁ ከዚህ በፊት እየሰሯቸው ያለሁት በየቀኑ አምስት ቃላት ከምሳሌዎች ና ከፍቺዎቻቸው ጋር እነሱን ብትማሩበት አሪፍ ነው እነዚህም በምናይበት ሰዓት ቨርቦች ይለዋወጣሉ እያቸዋለሁ ጎ ወደ ፊውቸርን ለመግለጽ ጎ አሁን ላይ መሄድ ነው ፊውቸርን ዊል ጎ እንለዋለን ፓስቱን ደግሞ ዌይንት እንለዋለን እና እንደዚህ ስለሚለዋወጡ ሁሉም ስለሚለዋወጡ እነዚህ ነገሮች ይበልጥ እንግሊዘኛ ላይ ትንሽ ውስብስ የሚያደረጉትም እነሱ እነዚህ ቨርቦች ናቸው ስለዚህ እነዚህ ላይ በሰፊው ሌላ ጊዜ ስለምንመጣበት እንዲሁ ነካርገን ለማለፍ ያህል ቨርቦችን እነዚህን ይመስላሉ ሌላዊ ንግግር ክፍል ደግሞ አድጀክቲቭስ ነው አድጀክቲቭስ አር ዎርድስ ዛት ዲስክራይብ ፕሮናውን አድጀክቲቭ ቃላት ሲሆኑ ስምን ወይም ደግሞ ስምን ተክተው የሚመጡትን የሚገልጹልን የስም ገላጮች ናቸው ማለት ነው አን አድጀክቲቭ ኩድ ዲፋይን ደ ከለር ስቴት ኦር ካይንድ ኦፍ ፕሮናውን አድጀክቲቭ የምንላቸው የነዛ የባለቤቶቹን ስሞች ሊሆን ይችላሉ ወይም ደግሞ ቅድም እንዳየነው የስሞቹን ተክተው የሚገቡትን የሚገልጹልን ቁጥር ሊሆን ይችላሉ ቀለም ሊሆን ይችላሉ የተለያዩ ነገር እነሱ ሊገልጻቸው ምን አይነት እንደሆኑ ሊገልጻቸው የሚችሉ ነገሮችን የምንጠቀምበት ቃል ነው ማለት ነው አድጀክቲቭ ይበልጥ ግልጽ ይሆነላቸዋል ኤግዛምፕል ስናይ አብጀክቲቭ አብዛኛው ጊዜ በአማርኛ ላይ ተማር ነው የስም ገላጭ በሚለው አጠራሩ ነው ማንኛውም ባለቤት የሆነውን አካል እሱ ለመግለጽ ስንፈልግ ምን አይነት እንደሆነ ለመግለጽ እንጠቀምበታለን አርጀክቲቭ ማለት ነው እሱም ወሳኝ ከሚባሉ የንግግር ክፍሎች ውስጥ አንዱ ነው እስቲ ይህንን ደግሞ በምሳሌዎች እኔ በምሳሌ ስናያቸው አምስቶቹን የመጀመሪያውን ነንበር ነው ቁጥሮች እንደ አርጀክቲቭ እንጠቀማቸዋለን ለምሳሌ ፋይቭ አለን ፋይቭ ድርጊትን አይገልጽልንም ቨርብ አደለም እንዲሁም ስምም አደለም ናውን አደለም ፋይቭ የስም ገላጭ ነው እስቲ ምሳሌ ንስራበት ኤግዛምፕል ፋይቭ በርደስ ካለን አምስት ወፎች ይሆናሉ ባለቤቱ ማናው ወፎቹ ናቸው እነዚህ ወፎች ስንት ናቸው ፋይቭ አምስት ማለት ነው ስለዚህ እዚህ ጋር ጀክቲቭ እንደምታዩት ምንድነው ነው እየገለጸልን ያለው ምን አይነት ነው ስንት ነው ምናምን የሚለውን በቁጥር እንገልጽበታለን ማለት ነው አርጀክቲቭ ስንት ወፎች እንደሆኑ ይነግረናል በርድስ ወፎች ናቸው ስም ነው ፋይቭ በርድ ስንል ደግሞ አምስት ወፎች ናቸው ማለት ነው በፈለጋችሁት ምሳሌ መስራት ትችላላችሁ ቴን ሰርሲ ቁጥሮች ናቸው እነሱም የናውን ገላጮች ናቸው እንዲሁም የፕሮናውን የፕሮናውንም ቅድም ብለን ነበር ፕሮናውን ስምን ተክተው የሚገቡ ናቸው ኢትስ ፋይቭ አልኩኝ አረፍተ ነገር አጠራ ያለች አረፍተ ነገር ነች ኢትስ ፋይቭ ስንት ነው ማለት ነው አምስት ነው እያልኩ ነው ስለዚህ ኢት ቅድም ብለኗል ፕሮናውን ነው ብለኗል ፕሮናውን ባለቤትነቱ ኢት ከሆነ ፋይቭ እየገለጸልን ነው አምስት ነው እያልኩ ነው ኢትስ ፋይቭ ኢትስ ቴን ኢትስ ሰርቲ አስር ነው ሰላሳ ነው ብዬ ስናገር ፕሮናውኑን ገልጾልን እየገባ ነው ማለት ነው ሌላኛው ደግሞ ከለር ነው ከለር ቀለም ነው ቀለሞችን ለመግለጽ እንጠቀምበታለን ኢትስ ግሪን ካልኩኝ ፕሮናው አለ ኢት ስለዚህ አረንጓዴ ነው አልኩኝ ነው አረንጓዴ ነው ካልኩኝ አረንጓዴ የምትሏ ስሟን ገለጸችልኝ ባለቤትነት ማለት ነው ግሪን ቲ አብዛኛው ጊዜ ኢትዮጵያ ውስጥ የለም ይሄ አረንጓዴ ሻይ ለጤና አሪፍ ነው ይላሉ። ግሪን ቲ ደጋግማችሁ ተሰሙታላችሁ ከውጪ ደጋግመው የሚጠቀሙት ቃል ነው ግሪን ቲ የምንለው ሻይ ስም ነው ባለቤት ነው ግሪን ደግሞ ባለቤትነቱን የሚገልጽልን ነው ማለት ነው ምን አይነት እንደሆነ ዋት ምን አይነት ነው ግሪን አረንጓዴ ነው ከለሩን እየገለጸልን ነው ሌላ እነዚህ ከለሮች የሚገልጹልን ናቸው ሬድ ፍላወር እንላለን ቀይ አበባ እያለን ብራውን በሁሉም አረፍተ ነገሮች አጠር ያሉ መስራት እንችላለን እነዛ ስንሰራ እነዚህ ስሞች የሚገልጹልን ምንድናቸው ማለት ነው አድጀክቲቭ ናቸው ሌላው ደግሞ ስቴት ነው ስቴት የምንለው ከባቢውን የምንገልጽበት ነው ከባቢውን ስንገልጽ አርጀክቲቭ እንጠቀማለን ለምሳሌ ሂዝ ኦልድ ካልኩኝ እሱ አርጅቷል ማለት ነው ሂዝ ኦልድ አርጅቷል ላልኩኝ ሂ እሱ ነው ማን ያረጀው እሱ ማለት ነው ስለዚህ አርጅቷል የሚለውን የእሱን ከባቢውን ገልጾልኛል ማለት ነው ሌላው ደግሞ በፋትን በቢውሪፉልም መስራት ትችላላችሁ እናንተ ቢዩቲፉል ገር ልንላለን ቆንጆ ሴት ማለት ነው ምን ሴት ቆንጆ ሴት ምን ሴት ቆንጆ ሴት አሁን ገለጸላችሁ ማለት ነው ፋት ማን ካልኩኝ ወፍራሙ ሰው ምኑ ሰው ወፍራሙ ሰው ፋትማን እንደዚህ እስቴቶችን ከባቢያቸውን እያየን መንገልጽበት አድጀክቲቭ አጠቃቀም እንጠቀመዋለን ማለት ነው ሌላው ደግሞ ካይንድ ነው ምን አይነት ማለት ነው ምን አይነት ሰው ነው ምን አይነት ነገር ነው በምን እንገልጻለን በአርጀክቲቭ ሂዝ ኮሚካል እንላለን ምንድን ነው አስቂ ነው ምንድን ነው አስቂ ነው ማ እሱ ስለዚህ እሱ ባህሪውን ይገልጸልናል የማይታየውን ወይም የማይዳሰሰውን ከባቢ ያልሆነውን ነገር ይገልጽልናል ሂዝ ኢትዮጵያን አለን ወይ ደግሞ ዲያር ኢትዮጵያን ኢትዮጵያዊ ናቸው ዲያር ኢትዮጵያን ኢትዮጵያዊ ናቸው እነማ እነሱ እነሱ ምንድን ናቸው ናቸው ስለዚህ ኢትዮጵያኖችን የገለጻቸው እነሱን የገለጻቸው ምንድን ነው ኢትዮጵያዊነታቸው ነው ማለት ነው ር ኢትዮጵያን ኢትዮጵያዊ ናቸው በደንብ ገብቷቸዋል እያስበል ምክንያቱም ንግግር ክህሎት ላይ ምታዳምጡም የምትሰሙትም የምታዳምጡትም እነዚህ ነገሮች ስለሆነ በደንብ ህጉን ካወቃቸው አይቀር እነዚህም ብታውቋቸው በደንብ ይጠቅማቸዋል ብዬ ነው በደንብ እንዲዋሃዳችሁ ፈልጌ ነው ሌላው ደግሞ ማወቅ ያለብን አድጀክቲቭን ከቨርብ ቱቢ ጋር የምንጠቀምበት አጠቃቀም ነው ቨርብ ቱቢ አብዛኞቻችሁ ታቁታላችሁ ብዬ አስባለሁ ለማታቁት ወደፊት ሰፋ ያለ ትምህርት ይዤላችሁ መጣለው ለአሁን ግን ትንሽ ልበላችሁና ስለ ቨርብ ቱቢ የምንላቸው መሆንን የሚገልጹልን ድርጊቶች ናቸው ነኝ ናቸው ነው ብለን የምንገልጽበት ድርጊትን የምንገልጽበት ቃላት ቨርቱቢ እንለዋለን ማለት ነው ለምሳሌ ሺ ኢዝ ብለናል ሂዝ ማርት አር ሃፒ እነዚህ ለሰርድ ፐርሰን ናቸው ሺ ሂኢት ለነዚህ ለእነዚህ የምንጠቀመው ናው የሚለውን ነው ወይም ደግሞ ናት የሚለው ያን የሚገልጽልን ኢዝ ነው ማለት ነው ለእኔ ደግሞ ሲሆን አይ አም ነው የምንለው ነኝ ነው አይ አም ስንል ነኝ ነው ሺ ኢዝ ስንል ናት ነው ሂኢዝ ስንል ነው ነው ዊ ስንል ደግሞ እኛ ነን ማለት ነው ዊ ስንል እኛ ነን ደይ አር ማለት ደግሞ እነሱ ናቸው እያለ ሄዳል ማለት ነው ፍቼ አሰጣጡ ፓስት ሲሆን ደግሞ ያለፈ ድርጊት ሲሆን ደግሞ ቨርብ ቢ ይለወጣል ፎርሙን ይቀይራል ኢዝ ብለን የምንጠቀማቸውን አጠቃቀሞች ወዝ ብለን መጠቀም እንችላለን ሆነዋል ሳይሆን ሆነው ነበር ስለሆነ ወዝ እንለዋለን አር ብለን የምንጠቀመውን ደግሞ ዌር ብለን እንጠቀሟለን ማለት ነው እዚ ጋ ትንሽ ሊቀየር የሚችለው ፎርሙ አም የሚለው ነው አም የምንለውን አይ ወዝ እንለዋለን ማለት ነው ወዝን እንጠቀማለን ለአአም ላይ ወዝን አጠቃቀም እናመጣለን ማለት ነው አሁን ቨሩቱቢን በደንብ ካስረዱኋችሁ ከአድጀክቲቭ ጋር እንዴት እንጠቀመዋለን የሚለውን በቀላሉ ታያላችሁ ማለት ነው ሺ ኢዝ ቢውሪፉል እንደ ምሳሌ ነው እሷ ቆንጆ ናት ማለት ነው ሂ ስማርት ስማርት ነው ማለት ነው ዊ አር ደስተኛነን ደስተኛ ነን እናንተም ደግሞ እራሳችሁን አያም እያላችሁ መግለጽ ትችላላችሁ ማለት ነው የሆናችሁትን አያም ፋት አም ቲን አም ቶል በቃ የመጣላችሁን ተናገሩት እዛው ላይ የመጣላችሁን ተናገሩት ራሳችሁን አያም ብላችሁ ተናገሩ አጠገባቸው ያለውን ሂኢዝ ሺኢዝ እያላችሁ እናንተ የሚወክሉ ካሉ ዊአር እያላችሁ እነሱን መናገር ከፈላጋችሁ ደይ አር እያላችሁ አርጀክቲቭን መጠቀም ትችላላችሁ ማለት ነው መለማመድ ትችላላችሁ ከቨርብ ቱቢ ጋር እንደዚህ አይነት አጠቃቀም እንጠቀመዋለን ሌላው ደግሞ አርጀክቲቮች ከቨርቦች ጋር ሊንክ ሆነው ይመጣሉ ተያይዘው ይመጣሉ ማለት ነው እስቲ ምሳሌዎች አሉ እናያቸው ደ ፉድ ቴስትስ ጉድ ምግቡ ማዓዛው ጥሩ ነው ማለት ነው ዚጋ ካያችሁት ፉድ ናውኑ ነው ባለቤቱ ነው ወይም ስሙ ነው ቴስተስ ቨርቡ ነው ጉድ ደግሞ አድጀክቲቭ ነው ቴስተስ የምንለው ዚጋ ኤስ ተጨምራለች ኤስ ም ተጨምሮ ቨርብ ላይ መጨረሻ ላይ ምንጊዜም ሰርድ ፐርሰን ላይ ሲመጣ ነው ሰርድ ፐርሰን የምንለው ኢት ሺ ሂ ፉድ ደግሞ ምንድን ነው ኢት ነው ጉዝ የሆነ ነገር ነው ስለዚህ ጨምረናል በር ቨርብ ላይ ማለት ነው በዚህ መለየት ይችላላችሁ ቴስት ማለት ጣዕም ማለት ነው ምግቡ ጣዕም አለው ጥሩ ጣዕም አለው ነው የሚለን ምን ነው ጥሩ ጣዕም ያለው ምግቡን እየገለጸልን ያለው እዚህ ጉድ ስለ ምግቡ ነው ማለት ነው ምግቡ ጥሩ ጣዕም አለው ነው እያለን ያለው ስለዚህ ጉድ የሚለው አርጀክቲቭ ነው ከምንጋግን መጥተዋል ከቨርብ ጋር ሊንኪንግ ቨርብ ወይም ደግሞ አያያዝ ግስ ጋር ወይም አያያዥ ድርጊት የሚገልጽልን ቃል ጋር ተያይዞ መጥቷል ማለት ነው ሌላኛው ምሳሌያችን ደግሞ ት ፐርፊም ስሚልስ ናይስ ፐርፊም ማለት ሽቶ ማለት ነው ሽቶ ግሩም እዛ አለው እያለን ነው ምኑ ሽቶ ሽቶን በምንገለጽ ነው በግሩም ምን አለው ግሩም አለው? ሽቶ ግሩም አለው ስለዚህ ሽቶን በምን ገለጽ ነው ማለት ነው በአሪፍ በግሩም ስለዚህ ያን የሚያሳየን ምንድን ነው ናይስ የሚለው ቃል ነው ናይስ የሚለው ቃል አድጀክቲቭ ነው ማለት ነው ፐርም ስሚልስ ናይስ ስሚልስ ግስ ነው ወይም ደግሞ ቨርብ ነው ቨርብ ኤስ ይጨመርባቸኋል ብለናል ሰርድ ፐርሰን ላይ ሲሆን ስለዚህ ስሚልስ ብለናል ቅድም የነገርኳችሁ ነው ማዛ ነው ስሚልስ ማለት ግሩም መዓዛ አለው ምኑ ሽቶ ስለዚህ ስለ ሽቶ ስለ ኔሙ ያገለጸልን ናይስ ነው ማለት ነው ተመሳሳይ ነው ሌላኛው ኤግዛምፕላችን ሂ ሎክስ ሳድ ምንድን የሚለን ሂ ያዘነ ይመስላል ነው የሚለን ሂ ሉክስ ሳድ ያዘነ ይመስላል ሄን ሲለን ምንድን ነው ምን ይመስላል ስለ እሱ የገለጸልን ምንድን ማዘኑን አደለ ስለዚህ ሳድ አድጀክቲቭ ነው ማለት ነው ሉክስ ማለት ደግሞ ይመስላል ማለት ነው ስለዚህ እሱ ግስ ነው ድርጊት ነው ማለት ነው ድርጊቱን ነው የመሰለ ስለሆነ ይመስላል ብሎ ድርጊቱን ነው የሚገልጸልን ሳድ ግን እሱ ያለበትን ሁኔታ ገላጭ ቃል ነው ማለት ነው ስለዚህ አድጀክቲቭ ሳድ ነው ሉክስ ደግሞ ሊንኪንግ ቨርብ እንለዋለን አያያዥ ድርጊትን የሚገልጽልን ቨርብ ነው ማለት ነው ስለዚህ በደንብ ግልጽ ሆኖላቸኋል ብያስባለሁ ከሊንኪንግ ቨርብ ጋር እንዴት እንደምንጠቀመው ሌላው ደግሞ የአድጀክቲቭ አጠቃቀም ኮምፓራቲቭ ና ሱፐርላቲቭን ነው ኮምፓራቲቭ ና ሱፐርላቲቭ የምንላቸው አብዛኞቻቸሁ እንደምታውቁት ማወዳደር ማነጻጸር ነው ኮምፓራቲቭ ስንል ከአንድ ነገር ጋር ስናወዳደር ነው ሱፐርላቲቭ የምንለው ደግሞ እንደ ሆል ስናወዳደር ነው ማለት ነው እና ኮምፓራቲቭ ና ሱፐርላቲቭ ምን አይነት ህግ አላቸው የሚለውን እናያለን ኮምፓራቲቭ ና ሱፐርላቲቭ አድጀክቲቭ ና አድቨርብ ላይ ነው የምናያቸው አርጀክቲቭ ላይ አጠቃቀማቸውን እናያለን ምን አይነት ህግ እንዳላቸው አድቨርብ ላይ ደግሞ እናየዋለን ያየ ነው የመጀመሪያው እዚህ ጋር ላይ ስለሆነ አድቨርብ ላይ አልመጣንም ገና ስለ አድቨርብም ስላላየን እናያለን አርጀክቲቭ ላይ እንዴት እንደምንጠቀመው እኒ ሺስ ቶል አለን ሺስ ቶል ስንል እዚጋ ኮምፓራቲቭ እያደረገን አይደለም ረጅም ናት ማለት ነው ቶል ምንድ ነው ነው የእሷን ሁኔታ የሚገልጽልን ነው ማለት ነው እሷ ምን አይነት እንደሆነች ስለዚህ እሷ ረጅም ነች አለን ስናወዳደር ኮምፓራቲቭ ኮምፓራቲ ስናደርገው ደግሞ ሺስ ቶነር ዛን ሄር ሲስተር ከቷ እሷ ትረዝማለች ማለት ነው ምንድን ነው ህጉ ማለት ነው አድጀክቲቭ ላይ ኢአር እና ዛንን እንጨምራለን ከአንድ ነገር ጋር ስናወዳድር ከዛ እሷ ትረዝማለች ለማለት ነው ሺስ ሄር ሲስተር እሷ ትረዝማለች ከህቷ ማለት ነው ሱፐርላቲቭ ሲሆንስ ኢንደ ሆል ስናወዳደርስ ሺስ ፐርሰን ክላስ ምንድን ነው የምንጨምረው ማለት ነው ኤስቲን ነው የምንጨምረው ማለት ነው ቶለስት ፐርሰን ኢን ክላስ ከሁሉም ከክፍል ውስጥ ካሉ ሰዎች እሷ ረጅሟ ነች ማለት ነው ኢንደ ሆርስ እናወዳደር ነው የምንጨምረው ማለት ነው አድጀክቲቭ ላይ ማንኛውም አድጀክቲቭ ላይ እነዚህን ጨምረን ነው ማለት ነው የምንሰራው ኮምፓራቲቭ እና ሱፐርላቲቭን እዚህ ጋር ግልጽ እንደሆነላችሁ ተስፋ አድርጋለሁ። ምናልባት እዚ ጋር እየቀያየራችሁ ራሳችሁ መጠቀም ትችላላችሁ በምታዩት ነገር ራሳችሁ በሆናችሁት ነገር እያበላለጣችሁ መጠቀም ትችላላችሁ ሂዝ ፋስተር ዛን ሂዝ ብራዘር እያላችሁ መቀየር ትችላላችሁ ከወንድም ይልቅ እሱ ፈጣን ነው ማለት ነው ሂ ኢዝ ፋስተር ፐርሰን ኢን ክላስ ማለት ትችላላችሁ ከክፍሉ ፈጣን እሱ ነው በተለያየ እናንተ እየቀያየራችሁ መጠቀም ትችላላችሁ ኮምፓራቲቭ እና ሱፐርላቲቭ እዚህ ጋር አጠቃቀማችን ለምንድ ነው ብለናል አድጀክቲቭ ነው አድጀክቲቭ ደግሞ ምንድ ነው ብለናል ባለቤትን የሚገልጽልን ነው ማለት ነው ስለዚህ እሱ የሆነው ባለቤቱ የሆነውን ነገር ወይም የሆነችውን ነገር ስናወዳድር ነው ማለት ነው ድርጊታቸውን ደግሞ ስናወዳድር ኮምፓራቲቭ እና ሱፐርላቲቭ መልካቸውን ይቀይራሉ ያንን ደግሞ በ ቀጣይ አድቨርብ ላይ በነጌው ክላስ ላይ ያሳያችኋለሁ ሁለቱ እንትናቸውን ይቀይራሉ መልካቸውን ይቀይራሉ እዚህ ጋ ግን አጠቃቀማቸው እንደዚህ ነው ሁለቱ ለይታችሁ ካያችሁት ብዙም አይከብዳችሁን ኮምፓራቲቭ እና ሱፐርላቲቭ ማነጻጸሩ ብዙም ይከብድ አደለም በድርጊታቸው ይገለጻል አድቨርብ ማለት የድርጊት ገላጭ ነው ቀጣይ በደንብ እናይዋለን ክላሱ አርጀክቲቭ ደግሞ የባለቤትነት ገላጭ ነው ስለዚህ እሱ ነው እሷ ነች ብላችሁ ማነጻጸር ካለው ነገር ላይ እና እሱ ያደርጋል ብላችሁ ስታነጻጽሩ ይለያያል ማለት ነው የዛሬው ክፍል አንድ በዚው እናብቀውና ቀጣ የተቀሩትን የንግግር ክፍሎች በክፍል ሁለት እናያቸዋለን የዛሬውን አሪፍ እውቀት አግኝታችሁበታል ብዬ ተስፋ አድርጋለሁ አብዛኞቻችሁ እዩት ጻፉት አንብቡት አስታውሱት ሪቫይዝ አድርጉት እነዚህ ህጎች በጣም ጠቃሚ ናቸው የንግግር ክፍል የሚባሉትም እነዚህ ስለሆኑ እነዚህን ካወቃችሁ በኋላ ስለ እያንዳንዱ ዲቴል መግባት ነው እየቀልላችሁ ነው የሚመጣው ስለዚህ ሁላችሁም ይሄን ብትት መልካም ነው ቀጣዩን ክፍል ደግሞ የተቀሩትን የንግግር ክፍሎች የምንላቸውን እናያቸዋለን ማለት ነው ስለዚህ አብራችሁን ሁኑ አብራችሁን ጊዜ አሳልፉ እንግሊዘኛን አንድ ላይ እንማረላለው ይሄኛውን ያያችሁ ቀጣይ ደግሞ በቀጣይ ቀን እለቅላችኋለሁ መልካም ጊዜ ይሆንላችሁ መልካም ትምህርት ይሆንላችሁ